سلام قدسان انديت ناچو اني وندماچو شواني كبوليامانيل بيتاكستيان يه يبوليامانيل يوتيوب شانال نو افيسون مرافان كقطر 3 اسك 14 يالون حساب منشا بمارك سله تباركناچو بركاتوچ اياين نو بقدموت كفلوچ كقطر 4 اسك 14 بالو كفلوست اولوس يميزرزراچون انزي يتباركناچون يبركات باكيجوچ يزرزرن اياين نو ፓኬጁን ዘርዝረን ስናይ አንዱ ያየነው በረከት መመረጣችን እንደሆነ ነው ሁለተኛ ያየነው በረከት ልጅነታችን ነው ዛሬ ደግሞ ቀጥለን ሶስተኛ የምናየው በረከት መዋጀታችን ይሆናል እነዚህን ሁለት ቁጥሮች እናንብብና ወደ መልእክታችን እንሄዳለን እንደዚህ ላለ እግዚአብሔር ቃል ኤፌሶን ምዕራፍ 1 ቁጥር 7 እና 8 በውድ ልጅም እንደ ጸጋው ባለ ጠግነት መጠን በደሙ የተደረገ ቤዛነታችንን አገኘን እርሱም የበደላችን ስርየት ጸጋውንም በጥበብና በአይምሮ ሁሉ አበዛልን በውድ ልጅም እንደ ጸጋው ባለ ጠግነት መጠን በደሙ የተደረገ ቤዛነታችንን አገኘን እርሱም የበደላችን ስርየት ነው ብሎ መጽሐፍ ቅዱሳችን ይነግረናል ውጀት እግዚአብሔር ለኔና ለናንተ በክርስቶስ ኢየሱስ ላመንን አማኞች ከሰጠን በረከቶች መካከል አንዱ መዋጀታችን መበጀትን ማግኘታችን አንዱ በረከት መዋጀት ወይም በዛነት ማለት ከዚህ ቀደም የኛ የነበረን ነገር በሆነ ምክንያት ከእጃችን የወጣን ነገር ወይም ደግሞ በሆነ ነገር ውስጥ የታሰረን ነገር በሆነ ነገር ውስጥ የተያዘን ነገር የሚጠይቀን ክፍያ ሁሉ ከፍለን ነፃ ማውጣት ማስለቀቅ የሚል ትርጉም አለ። በተለይ ይሄ መልእክት በተጻፈበት ጊዜ ሮማውያን በሚገዙባቸው ሀገሮች በጣም ብዙ የሆኑ ባሮች ነበሩ። እነዚህ ባሮች ለጌቶቻቸው ከመሸጣቸው የተነሳ የራሳቸው ነጻ ፍቃድ የሌላቸው ራሳቸውን ካሉበት ባርነት ወይም ደግሞ ከፍለው ነጻ ማውጣት የማይችሉ የተሸጡ ናቸው። እነዚህ የተሸጡ ባሮች ነጻ ወጡ ከተባለ ነጻ ሊወጡ የሚችሉት በሁለት ነገር ምክንያት ነው። አንደኛው የገዛቸው ጌታቸው ራሱ ነጻ ናችሁ ብሎ ሲለቃቸው ነጻ ማውጣት ይችላሉ። ሁለተኛው እዳቸውን የሚከፍል ከተገኘ ያለባቸው እዳ ከፍሎ ነፃ የሚያወጣቸው ከተገኘ ነፃ ይወጣል። የኔና እናንተ ደግሞ በክርስቶስ ኢየሱስ ከመአመናችን በፊት እኔና እናንተ ባርነታችንን የተያዝንበትን ስራት ጥልቅ የሚያረጋው እኔና እናንተም ራሳችን ከፍለን ወይም ደግሞ የሆነም ሰው ከፍለን ነፃ የምንወጣበት ዓለም ነው። የእኛ ለየት ያለ ማንንም ከፍሎ ከነበርንበት ባርነት ማንንም ከፍሎ ከተያዝንበት ስራት ነፃ ሊያወጣን አይችልም። ምክንያቱም የተጠየቀው ብር አይደለም የተጠየቀው ወርቅ አይደለም እኛ ነፃ እንወጣ ዘንድ። ዋጋችን ከብርም ከወርቅም በዚህ ዓለም ካሉ ከማንኛውም ነገሮች በላይ ስለሆነ በምንም ነገር ከፍለን ነፃ ልንወጣ ልንላቀቅ አንችልም። ታዲያ እንዴት ተላቀቅን? ታዲያ እንዴት ነፃ ወጣን ብለን ስንጠይቅ ነፃ የወጣ ነው ኢየሱስ ክርስቶስ ከከፈለልን መስዋዕትነት የተነሳ። እሱ ነው የተበጀን እሱ ነው ነፃ ያወጣ። ለዚህ ነው አንደኛ ጴጥሮስ ምዕራፍ 1 ከቁጥር 18 እስከ 19 እንደዚህ ይላል ከአባቶች ከወረሳችሁት ከከንቱ ኑሯችሁ የተዋጃችሁት በብር ወይም በወርቅ አይደለም ንጹህና እንከን በሌለበት በክርስቶስ ደም እንደተዋጃችሁ ወቁ ያለ ያሳስባችኋል። የተዋጃችሁት በብር አይደለም የተዋጃችሁት በወርቅ አይደለም። ወርቅ ቢሆን ኖሮ ቀላል ነበር ብር ቢሆን ኖሮ ቀላል ነበር ምናልባት አፎርድ ልናረጋው እንችል ነበር። ይሄ ተጠይቆ ቢሆን የተጠየቀው ግን ንጹህ የሆነው የክርስቶስ ኢየሱስ ደም ነው። ለዚህ ነው መዋጀታችንን ውድ የሚያረጋው ነፃ መውጣታችንን ውድ የሚያደርገው የተከፈለው ውድ ስለሆነ ነው። ኢየሱስ ክርስቶስ ራሱን ስለኔና ስለናንተ በመስቀል ላይ አሳልፎ በመስጠት ደሙን በማፍሰስ እኔና እናንተን ዋሽቶናል ወይም ተበጅኖናል። ለቀጣታችን የሚገባውን ተመቅጣጣይን ቅጣት በሞቱ ከፍሎ ኢየሱስ ክርስቶስ ነፃ
አውጥቶናል። አሁንኛ ከተከፈለልን ክፍያ የተነሳ ከተሰራልን ስራ የተነሳ ኢየሱስ ክርስቶስ ሙሉ በሙሉ ስለጨረሰልን ሙሉ በሙሉ ስለከፈለልን እኛ እንድንሞላው አርጎ እኛ እንድንጨምረው አርጎ ያስቀረልን ነገር ሳይኖር ኢየሱስ ስላጠናቀቀው ነፃ ወተናል። ለዚህ ነው ኢየሱስ ስለጨረሰው የውጀታችንን ስራ ሙሉ በሙሉ ስላጠናቀቀው ስለፈጸመው ሲሰቀል ዮሐንስ ወንጌል ምዕራፍ 19 ቁጥር 30 ላይ ተፈጸመ አለ። አለቀ ተጠናቀቀ አለ። ምን ማለት ነው? ምንም የምትጨምሩት ነገር ሳይኖር ምንም የምትሞሉት ነገር ሳይኖር የነበረባችሁ ንዳ እኔ ከፍየዋለሁ፣ እኔ አጠናቅቄዋለሁ፣ ነፃ ናችሁ አለ። በዚህም ምክንያት ደግሞ የበደላችን ወይም የኃጢአታችንን ስርየት አገኘ፣ ነፃ ናችሁ አለ። ለኃጢአታችን የሚገባውን ተመጣጣኝ ክፍያ ኢየሱስ ክርስቶስ በመስቀል ላይ ከፈለው። እሱ ሲከፍልልን እኛ ከኃጢአት ባርነት ነፃ ወጣን። አሁን በትላንትናው ኃጢአት ላንኮነን፣ አሁን በትላንትናው ኃጢአት ላንወቀስ፣ አሁን በትላንትናው ኃጢአት ተከሰን ፍርድ ቤት ላንቆም ኢየሱስ ክርስቶስ ነፃ አውጥቶናል። ስርየትን አግኝተናል በክርስቶስ ኢየሱስ በማመን። ይሄ ትልቅ በረከት ነው። ውጀታችን ትልቅ በረከት ነው። የኃጢአትን ስርየት ማግኘታችን ትልቅ በረከታችን። ኢየሱስ ይህንን አድርጎልናል። ራእይ ምዕራፍ 5 ለታረደው በግ ክብር፣ ምስጋና፣ አምልኮ፣ ባለጠግነት ይገባዋል እያሉ የሚያመሰግኑበት አንደኛው ምክንያት ለእኔና ለእናንተ በክርስቶስ ኢየሱስ ላመንን አማኞች ስለተሰራው ውጀት ስለተፈጸመው ቤዞት ጭምር ነው። ኢየሱስ ክርስቶስን ታርደሃል እያሉ የሚያመሰግኑት እሱ ዋጋ በመክፈሉ ምክንያት እኛ ቤዛነትን፣ እኛ ነፃነትን፣ እኛ የኃጢአትን ስርየት አግኝተናል። አሁን ነፃ ሰዎች ነን። ክብር ለኢየሱስ ይሁን። እነሱ ለእኛ ስለተሰራው ስራ መላእክቶች ኢየሱስ ክርስቶስን የታረደውን በግ ካመሰግኑት እኔና እናንተማ ባለቤቶቹማ ምን ያክል ልናመሰግነው፣ ምን ያክል ልናከብረው፣ ምን ያክል ከፍ ከፍ ልናደርገው ይገባል። ወገኖቼ ተዋሽተናል። ይሄ ደግሞ ትልቁ በረከታችን ነው። ይህን አንብቤ ልጨርስ። ጸጋውን በጥበብና በአእምሮ ሁሉ አበዛል። መዋጀት የኃጢአትን ስርየት ማግኘት ብቻ ሳይሆን በዚህ ህይወት ውስጥ ደግሞ ስንኖር የጸጋ እጥሮት እንዳያጋጥመን፣ የጸጋ ችግር እንዳያጋጥመን ጸጋውን በጥበብና በአእምሮ ሁሉ አበዛልን ብሎ አትረፈረፈልን ብሎ መጽሐፍ ቅዱሳችን ይነግረናል። ይሄ አሁን ቤዛነትን አግኝተን የኃጢአትን ስርየት አግኝተን የምንኖረው ይሄ የክርስትና ህይወት በራሳችን አቅም በራሳችን ችሎታ የምንኖረው ሳይሆን በተትረፈረፈ በበዛ ጸጋ የምንኖረው ህይወት ነው። ያንን አብዝቶልናል፣ ጨምሮ አፍስሶልናል። ብቻችንን አይደለንም የሚጠበቅብን፣ መመላለስ ያለብን ኑሮ አለ። በራሳችን ችሎታና በራሳችን አቅም አይደለም። ያንን እንሆን ዘንድ ያንን እንኖር ዘንድ የተሰጠን ጥበብና ጸጋ ደግሞ አለ። የተትረፈረፈ የበዛ የጸጋ ጥሮት አይገጥመንም ወገኖቼ። ጸጋውን በጥበብና በአእምሮ ሁሉ አብዝቶልናል። ክብር ለኢየሱስ ይሁን። የእግዚአብሔር ስም የተባረከው። እንቀጥላለን። አሜን።